እንተናስጥልኝ ተመልካቾቼ በዛሬው ቪዲዮዬ ለለደት ለግብሻና ለተለያየ ኦኬዥኖች የሚሆን በቀላሉ ሰርተን የምናቀርበው በጣም ቆንጆና ጣፋጭ ሆነ የቦክሰኛ ኬክ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደወሉን ምልክት አብራችሁ ተጫኑት። አመሰግናለሁ። በድስት ውስጥ አንድ ኩባያ ውሃ አድርጌያለሁ። ውሃው ላይ ግማሽ ኩባያ ጨው የሌለው ቅቤ አስገባና አብሬ አፈላቸዋለሁ። ውሃው ሊፈላ ደርሷል። አንድ ከግማሽ ኩባያ ዱቄት አስገባና ልክ እንደ ገንፎ ያገነፋው አበስለዋለሁ። እጓጓላ እንዳይኖረው እያገላበጥን ሽታ አድርገን እናበስለዋለን። አገንፍቼ ጨርሻለሁ። ምንም ጓጓላ የለውም። ቆንጆ ሆኖ በስሏል። ሳህን ለገለብጠውና አቀዘቅዘዋለሁ። አራት ትልልቅ እንቁላል አዘጋጅቻለሁ። አራቱን እንቁላል አንድ ባንድ ያስገባውና በማሽኑ ያዋሃድኩ አቀላቀላቸዋለሁ። አውሃጀና አቀላቀይ ጨርሻለሁ። እቅርጽ ለመስጠት እንዲመቸኝ አድርጌ አዘጋጀዋለሁ። በማበስልበት ትሪ ላይ ቅርጽ እየሰጠው በዚህ መልኩ አስቀምጣለሁ።
ከላይ ሹል ሹል ያሉት ሊጦች እጣቴን በውሃ የነከርኩ ደምደምደምደም ያደረኩ አስተካክላቸዋለሁ። የቦክሰኛውን ኦቨንን 350 ፋራናይት አድርጌ ለ20 ደቂቃ ነው ማበስለው። የቦክሰኛውን ሊጥ ከማስገባቴ በፊት ግን ኦቨኑን ለ10 ደቂቃ ሞቀዋለሁ። የቦክሰኛው እስኪበስልልኝ ድረስ የቦክሰኛውን ክሬም አዘጋጃለሁ ወይም ፔስትሪ ክሬሙን አዘጋጃለሁ። ክሬሙን ለመስራት የሚያስፈልገን 1 ኩባያ ወተት፣ 2 አስኳል እንቁላል፣ 1/3 ኩባያ ስኳር፣ 1 የሾርባ ማንኪያ ዱቄት፣ 1 የሾርባ ማንኪያ የበቆሎ ዱቄት ስታርቹን፣ 1 የሻይ ማንኪያ ቫኒላ ለሽታ አስገባለሁ። በሳህን ውስጥ 2ቱን አስኳል እንቁላልና 1/3 ኩባያውን ስኳር አድርግና ወደ ክሬምነት እስኪቀየሩልኝ ድረስ አዋህዳቸዋለሁ። አወተቱን አፍልቻለሁ። 1 ኩባያ ወተት ነው። 1 የሻይ ማንኪያ ቫኒላ አድርግና አዋህዳቸዋለሁ። ግማሹን ወተት ወደ እንቁላልና ስኳሩ ውህድ ላስገባና አዋህዳቸዋለሁ። አንድ የሾርባ ማንኪያ ዱቄቱንና 1 የሾርባ ማንኪያ የበቆሎን ስታርች እነፍቻ አስገባና አዋህዳቸዋለሁ። እየቀረው ነው ተታደርግና በደንብ አቀላቀላቸዋለሁ። አምንም ጓጓላ እንዳይኖር አድርጌ በደንብ አዋህዳቸዋለሁ። በጥብጫ አዘጋጀሁትን በማጥለያ ያጠለልኩ ወደ ድስቱ አድርጓለሁ። ምናልባት የጓጓለ ካለ ወንፊቱ ላይ ቀርልናል ማለት ነው። እጃችንን ሳናሳርፍ ያማሰልን እና በስለዋለን። አውፍር ብሎ በስሏል። በሳህን ላይ ገለብጣለሁ። በላስቲክ ሸፍኜ በቤት ውስጥ አየር አቀዘቅዘዋለሁ። ላስቲኩን ስንሸፍን ክሬሙን ማስነካት አለብን፣ ላበት እንዳይዝ ማለት ነው። ላበት ከያዘ ክሬማችንን ያበላሽብናል። ክፍተት ሳናደርግ ከክሬሙ ጋር ላስቲኩን እናጣብቅና እሸፍነን በቤት ውስጥ አየር እናቀዘቅዘዋለን። ቦክሰኛው ቆንጆ ሆኖ ነው የበሰለው። እስኪ ቀዘቅዝ ድረስ ከኦቨን አላወጣውም። ኦቨኑን ከፍቼ እዛው ነው ማቀዘቅዘው። ለአንድ ሰዓት የሚያህል እዛው አስቀምጣለሁ። ወዲያው እንደበሰለ ግን ካወጣ ነው እንደዚህ ንፍት ያለው ሙሽሽ ብሎ ወደ ታች ስለሚጣበቅ ቀስቀዝ ስኪል ድረስ እዛው ማስቀመጥ አለብን ወይም እዛው መተው አለብን። ቦክሰኛው ቀስቀዝ ብሏል። እንደዚህ በቢላ ስትቆርጡት ለክሬም ማስቀመጫ የሚሆን ቦታ መኖር አለበት።
ክሬሙን በቤት ውስጥ አየር አቀዝቅዣለሁ። በማሽኑ ያዋሃድ ኳላለዋለሁ። ክሬሙን ወደ ቦክሰኛው ሳደርክ እንዳጋጣሚ ሆኖ ቪዲዮ አልቀረጽኩት። ቦክሰኛውን በቢላ ሰንጠቅ ያደረግን ክሬሙን እናደርጋለን። በመጨረሻ ቦክሰኛው ይሄን ይመስላል። ክሬሙን ሞልቼና ደቃቁን ስኳር ከላይ ነስንሽበታለሁ። በጣም ቆንጆና ጣፋጭ ሆነ የቦክሰኛ አሰራር ነው። ለልደት፣ ለግብዣ እንዲሁም ለተለያየ ኦኬዥኖች በቀላሉ ሰርታችሁ ልታቀርቡት የምትችሉት አሰራር ነው። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።